سلام سلام እንዴት አላችሁ ውድ የውል ስፖርት ቤተሰቦች እኛ በጣም ደህና ነን የጥሩር የዘውር መስኮት የመጨረሻ ቀን አስገራሚ ዘውሮች ተስተናግደዋል ማን አዘውረ የማን ዘውር ሳይሳካ ቀር የሚሉትን ስፖርታዊ መረጃዎች ከሌሎች ጉዳዮች ጋር ይዘን ወደ እናንተ መተናል تشيلسي أرجنتينا يونينزو فرنانديز كبينيفيكا باند 121 مليون يورو أسفرموال تجواجو بتشيلسي بيت يسمن تامت كونترات مفرمو ترقاقتوال مانشستر يونايتد مارسيل سابيت زرن بوسط كباير مونيك أسفرموال ليلانيو ينجليز پرمير ليج مريو أرسنال جورجيني هون كتشيلسي باسراولت مليون باوند أسفرموال በመጨረሻ ቀን ይህ ተጫዋች እንግዲህ አርሰናል በሊጉ ላሉ ተሳትፎና የመሪነት ደረጃ ለማጠናከር ይጠቅማል ተብሎ ይታሰባል። ሐኪም ዚያች ወደ PSG አድርጎት የነበረው ዝውውር ሳይሳካ ቀርቷል። ሌሊት ላይ በሰበር ዜና እንግዲህ አምርቷል ተብሎ ተነግሮ ነበር ይህ ሳይሆን ቀርቷል። ይህ የሆነው እንግዲህ PSG በመዘገታቸው ነው ተብሏል። ዝውውሩ እሁን እንዲሆን ተጫዋች የተቻለውን ሁሉ አድርጓል። ነገር ግን ሰዓት በማለቁ ምክንያት ሳይሳካ የቀረና እጅግ የሚያስቆጭ የዝውውር ሆኖ ተመዝግቧል። ኬለር ናቫስ በውሰት ሁሉ እስከ ውድድር አመቱ መጨረሻ ድረስ PSG በመልቀቅ በኖቲንጋም ፎረስት እንደሚቆይ ተሰምቷል። ሌላኛው ጋቪ የባርሴሎና የመጀመሪያ ወይም የዋና ቡድን ተጫዋች ሆኖ ተመዝግቧል። ሄክተር ቤለሪን የስፖርቲንግ ሊዝበን ተጫዋች ሆኗል። የእንግሊዝ ክለቦች በዚህ እንግሊዝ ዝውውር ንቁ ተሳትፎ አድርጓል። ፉልሃም ሴድሪክ ሶሬስን በውሰት ካርሰናል ማስፈረማቸውን ይፋ አድርጓል። የማንቸስተር ዩናይትድ ተጫዋች አሌክስ ቶዋንዘቤ በውሰት ስቶክ ሲቲን ተቀላቅሏል። ቶትናም ሆትስፐርም ፔድሮ ፖሮ በ45 ሚሊዮን ዩሮ ከስፖርቲንግ ሊዝበን እስከ 2028 በሚያቆዩል ማስፈረሙን ይፋ አድርጓል። አልበርት ሳምቢ ላኮንጋ ከአርሰናል በውሰት ፓላስን ተቀላቅሏል። ባየር ሙኒክ ጃው ካንሲሎን በውሰት ከማንቸስተር ሲቲ ማስፈረማቸው ይፋ ተደርጓል። በስምምነቱ ላይ 70 ሚሊዮን በቋሚ ዝውውር የማስፈረም መብት እንዳለው ተገልጿል። እንግዲህ ትናንትና የዝውውር መስኮቱ መዘጋቱን ተከትሎ ሌሊት ላይ በርካታ የዝውውር መረጃዎች ነበር የተሰሙት። እስኪ ከነዚህ ውስጥ ማናቸው የሚለውን ፕሮፋይላቸው እና ስለ ዝውውሩ ምን ተባለ የሚለው እንስማ። ቀደም ሲል አርሰናል ነበር ተጫዋቹን በውሰት ማስፈረም የቻለው። ትናንት የሰሜን ለንደን ክለብ አርሰናል ብራዚላዊ የፊት መስመር ተጫዋች ማርኪኖስ እስከ ውድድር አመቱ መጨረሻ ድረስ በውሰት ውሎ ወደ ኖርዊች ሲቲ ማቅናቱን ክለቡ ይፋ አድርጎ እንደነበረ ይታወሳል ማለት ነው። ይህ ተጫዋች እንግዲህ የተከላካይና የመሃል ተከላካይ ነው። በፓሪስ ሴንት ጀርመን 5 ቁጥር ማሊያም ይለብስ ነበር። አሁን ላይ እንግዲህ የልጅነት ጊዜውን በብራዚል ያሳለፈው በሮማን በ26 ጨዋታ አድርጓል። በፓሪስ ሴንት ጀርመን በ255 ጨዋታዎች 4 ግቦችን አስቆጥሯል። በኮርንቲያስ ከ2011 እስከ 2012 አሳልፎ 14 ጨዋታዎችን አድርጓል። በብራዚል 17 አመት በታች 4 ጨዋታዎችን በብራዚል 5 አመት አምስት ጨዋታዎችን ለ21 አመት በታች ለብራዚል ከ23 አመት በታች 6 ጨዋታዎችን እንዲሁም ለዋናው ብራዚል ቡድን በ76 ጨዋታዎችን 5 ጎሎችን ማስቆጠር ችሏል። ማርከስ አውስ ኮሪያ በሙሉ ስም አጣራሩ ማለት ነው። ሌላኛው ያልተሰበ ዝውውር የተባለው ቀደም ሲል እንደነገርኳችሁ ማንቸስተር ዩናይትድ የባየር ሙኒኩን አማካኝ ማርሴል ሳቢትዘርን እስከ አመቱ መጨረሻ በውሰት ለማስፈረም መስማማቱ ነው። ይሄ የሆነው እንግዲህ ክርስቲያን ኤሪክሰን በጉዳት እስከ ግንቦት ድረስ ከማንቸስተር ዩናይትድ አሰላለፍ ውጪ መሆኑን ተከትሎ ይህን ክፍተት ለመሸፈን ይጠቅማል ተብሏል። ማርሴል ሳቢትዘር አሁን ላይ 28 አመቱ ነው። የተወለደው በአውስትራሊያ ነው። የመሃል ተከላካይ ነው። 18 ቁጥር ነበር የሚለብሰው በባየር ሙኒክ። ከዛ በፊት የልጅነት ጊዜውን በአድማይር ቪላጅ ከ2000 እስከ 2011 በጋሬዘር ኤኬ ክለብ ከ2001 እስከ 2008 አሳልፏል። በአውስትራሊያ ዋይን ከ2008 እስከ 2009 እንደገና ደግሞ በአድማይር ዋከር ከ2009 እስከ 2010 ጊዜውን አሳልፏል። ከ2010 እንደገና እስከ 2011 በአድማይር ዋከር ሁለተኛው ቡድን 40 ጨዋታዎችን አድርጎ 15 ጎሎችን አስቆጥሯል። ከ2010 እስከ 2011 ለዋናው አድሜር ዋከር
በ45 ጨዋታ 10 ጎሎችን አስቆጥሯል። 2013 እስከ 2011 በራፒድ ዋይን 45 ጨዋታዎችን አድርጎ 10 ጎሎችን፣ ከ2014 እስከ 21 በአርቢ ሊዝቢንግ 177 ጨዋታዎችን አድርጎ 40 ጎሎችን፣ ከ2014 እስከ 2015 በሬድቡል ሳልዝበርግ በውሰት 33 ጨዋታዎችን አድርጓል። ከ21 ጀምሮ በባየር ሙኒክ 40 ጨዋታዎችን አድርጎ 2 ጎሎችን ማስቆጠር ችሏል። በ2009 እስከ 2010 በአውስትራሊያ ከ16 ዓመት በታች 7 ጨዋታ አድርጎ 1 ጎል፣ ከ2010 እስከ 2011 በአውስትራሊያ ከ17 ዓመት በታች በ9 ጨዋታ 3 ጎሎችን፣ ከ2011 እስከ ባለው ዓመት በአውስትራሊያ ከ18 ዓመት በታች 2 ጨዋታ አድርጓል። 2012 እስከ 2013 በአውስትራሊያ ከ19 ዓመት በታች 4 ጨዋታ አድርጎ 5 ጎል፣ ከ2012 እስከ 2013 ለአውስትራሊያ ከ21 ዓመት በታች በ7 ጨዋታ 1 ጎል፣ ከ2012 ጀምሮ ለዋናው ብሔራዊ ቡድን መጫወት ችሏል። በዚህም በ68 ጨዋታዎች 12 ጎሎችን ማስቆጠር ችሏል ማለት ነው። ሳቢት ዘራሁን የማንቸስተር ዩናይትድ ፈራሚ መሆኑ ተረጋግጧል። ሌላኛው ትናንት የአርሰናሉ አማካይ ሳምቢ ሎኮንጋ እስከ አመቱ መጨረሻ ድረስ በውሰት ውል ክሪስታል ፓላስን ተቀላቅሏል። ሳምቢ ሎኮንጋ እንግዲህ በሙሉ ስሙ አልበርት ሞምቢዮ ሳምቢ ሎኮንጋ ይባላል። 23 አመቱ ላይ ይገኛል። ቤልጂማዊ ነው፣ ነገር ግን የኮንጎ ዝርያ እንዳለው መረጃዎች ያሳያሉ። ከዚህ በፊት በኤስሲ ሳቪተር ክለብ ይጫወት ነበር። 23 ቁጥርን መልበስ ችሏል። 2010 እስከ 2017 ላዳርቻት ክለብ ተጫውቷል። ከዛ በዘለለ ከ2017 እስከ 21 ላንደርቻት በ69 ጨዋታ 3 ጎሎችን፣ ከ21 ጀምሮ በአርሰናል 25 ጨዋታዎችን አድርጓል። ለቤልጅየም ከ16 ዓመት በታች ተጫውቷል፣ አንድ ጨዋታ አድርጓል። ለቤልጅየም ከ19 ዓመት በታች አንድ ጨዋታ፣ ለቤልጅየም ከ21 በታች 6 ጨዋታ አድርጎ 2 ጎል፣ ከ21 ጀምሮ ለዋናው ብሔራዊ ቡድንም እንዲሁ አንድ ጊዜ መሰለፍ ችሏል። ወደ ሌሎች መረጃዎች እንለፍ። የሌስተር ሲቲው የመስመር ተጫዋች አይዞ ፔሬዝ ከውድድር አመቱ መጨረሻ በውሰት ውል ሪያል ቤትስን መቀላቀሉ ተረጋግጧል። ቤልጂማዊ የፊት መስመር ተጫዋች ቶርጋን ሃዛርድ በውሰት ውል ዶርትሞንድን ለቆ ወደ ፒኤስቪ ማምራቱን ተረጋግጧል። ጆርጂኒሆ ከቼልሲ ወደ አርሰናል የሚያደርገው ቋሚ ዝውውር እንዲሁም ማጠናቀቁ ይታወቃል። ባለቀ ሰዓት በሌሊቱ ጆርጂኒሆ ለአርሰናል ፊርማውን ካኖረ በኋላ በጣም የሚገርም ክለብ ነው፣ ትልቅ ነው እና እኔ እዚህ በመሆኔ በጣም ተደስቻለሁ፣ ደስተኛ ነኝ፣ ከአርሰናል ጋር ጥሩ ጊዜ ለማሳለፍ አስባለሁ ብሏል። አርቴታም ስለ አዲሱ ፈራሚ ጆርጂኒሆ ሀሳቡን ሰጥቷል። ጆርጂኒሆ አስተሳሰቡ የላቀ አማካይ ተጫዋች ነው። ጥልቅ አመራር ብቃትና ከፍተኛ መጠን ያለው የፕሪሚየር ሊግና የዓለም አቀፍ ልምድ ያለው ተጫዋች ነው። ጆርጂኒሆ በህይወት ብዙ ነገሮችን አሸንፏል፣ ነገር ግን አሁንም እዚህ በአሸናፊነት ትልቅ ልብ ያለው ተጫዋች ነው ብሏል። ጆርጂኒሆ ሊዩስ ፌርሎ ፊሊሆ 31 ዓመቱ ላይ ይገኛል። በብራዚል ነው የተወለደው። አርሰናል 20 ቁጥር መለያን የሚለብስ ይሆናል። የልጅነት ጊዜውን ከ2007 እስከ 2010 በሄልሳ ቬሮና አሳልፏል። ከ2010 እስከ 2014 በሄላስ ቬሮና በ89 ጨዋታ 11 ጎሎችን፣ ከ2010 እስከ 2011 በሳንቦ ፌክሴል በውሰት 31 ጨዋታዎችን አድርጓል። ከ2014 እስከ 2018 ናፖሊ 133 ጨዋታዎችን አድርጎ 2 ጎሎችን አስቆጥሯል። ከ2018 እስከ 2023 በቼልሲ 143 ጨዋታዎችን አድርጎ 21 ጎሎችን አስቆጥሯል። አሁን ወደ አርሰናል አቅንቷል። ጣሊያን እንግዲህ ነው የሚጫወተው በዓለም አቀፍ ጨዋታዎች ማለት ነው። በ46 ጨዋታዎች 5 ጎሎችን ማስቆጠርም የቻለ ተጫዋች ነበረ ማለት ነው። ይህ ተጫዋች እንግዲህ የአርሰናል ተጫዋች መሆኑ ተረጋግጧል። ከዝውውር ዜና ስንወጣ ማሂሎ ሙድሪክ በኤፍኤ ምርመራ ተከፍቶበታል። በጥሬ ዝውውር መስኮት ቼልሲን የተቀላቀለ ዩክሬናዊ ወጣት ማሂሎ ሙድሪክ በኤፍኤ ምርመራ የተከፈተበት ጥፋት ሰርቶ መገኘቱ ነው ተብሏል። ምርመራ የተከፈተበትም በጁላይ 21 ላይ በቲክቶክ አካውንቱ ላይ በለቀቀው ቪዲዮ ምክንያት ነው ተብሏል። ሙድሪክ ምርመራ የተከፈተበት በቪዲዮ ላይ ዘረኝነትን የሚገልጽ ወይ ደግሞ ነጮች ጥቁሮችን የሚገልጹበትን የፊደል ተጠቅሟል ተብሏል። ቪዲዮ በወቅቱ ከ200 ሺህ በላይ ተመልካች የነበረው ሲሆን
ቪዲዮ ከተለቀቀና ከጠፋ በኋላ የሙድ ቲክቶከሮች በወቅቱ ይቅርታ ጠይቀው ነበር በስተት እንደሆነም ተናግሮ ነበር አይፌክ አንድ አመት በፊት የነበሩ ስተቶችና የዘረኝነት ጥቃቶች ይቅርና ከዚህ ቀደም የሜድልስቦሮ ተጫዋች ሆኖ የ4 አመቱ ማርክ ቦላ ወደ ሜድልስቦሮ ሲዘዋወር ከ10 አመት በፊት በ14 አመቱ በሶሻል ሚዲያ ለቆት በነበረው ቪዲዮ ክስ ቀርቦበት ተቀጥቶ እንደነበረ ይታወሳል እንግዲህ የዘረኝነት ጉዳይ በኤፍኤም ምርመራ እንዲከፈትበት ምክንያት ሆኗል ማለት ነው በአጠቃላይ በርከት ያሉ የዙር መረጃዎች ናቸው እኛ የተመረጡና ዋናውና ለእናንተ ይሆናል ያልናቸው ነው እንጂ ትልልቅ ክለቦች ከእንግሊዝ ውጭ ያሉ ክለቦችም ታዋቂ ያሉ ተጫዋቾችን ያስፈረሙበት ምሽት ነበር ሌሎች መረጃዎችና ስለ ዙሩ የሚሰጡ አስተያየቶችን ረፋዱ ላይ ወደ እናንተ ይዘን እንመጣለን መልካም ቀን እንዲሆንላችሁ እንመኛለን።